ነገሩ ተጋግሏል። ግብጽ ሞቃዲሾ ገብታለችም። የኢትዮጵያና የሶማሊላንድ ስምምነት በምስራቅ አፍሪካ ላይ ለምን ታላቅ ማዕበል ፈጠረም? ይህንን አርዕስት የተጠቀመው ቢቢሲ ስለ ቀጠናው ወቅታዊ ሁኔታ ይዞት በወጣው ሰፊ ዘገባ ላይ ነው። በትክክልም የሶማሊላንድና የኢትዮጵያ ስምምነት በምስራቅ አፍሪካ ላይ እጅግ ታላቅ ነውጥ ፈጥሯል። ከአረቦች እስከ ምዕራባውያን ድረስ ቀጠናው ላይ እየተራኮቱ ነው። ዓለም ረስቷት የነበረችው ሶማሊያ ስሟ መጠሪያ አጀንዳ በማግኘቱ ከወዲያ ወዲህ እያለች ነገሩን እያጋጋለችው ይመስላል። በሚሊየን የሚቆጠሩ ዜጎቿ ሲያልቁ ዞር ብሎ ያላያት ዓለም አሁን ላይ በቀን 10 ጊዜ ስሟን እያነሳ ነው። ዘንግቷት የኖሩት ወዳጆቿ ላይን በማይመኟት ሞቃዲሾ ዲፕሎማቶቻቸውን እየላኩ ነው። ፕሬዚዳንቱን ቶሎ ድረሱ አለንላችሁ እያሏቸው ነው። ነገሩ እየተጋጋለ በመሄድ ላይ ነው። ትላንት አስመራ ገብተው ስለ ቀይ ባህር የመከሩት የሶማሊያ መሪ ሐሰን ሼክ ሙሐመድ ዛሬ ደግሞ ከግብፅ ጥቁር እንግዳ ወደ ሞቃዲሾ ተልኮላችኋል። መጀመሪያውንም የየወደብ ጉዳይ ስምምነት ይፋ ሲደረግ ደንግጣ የነቃችው ግብፅ አሁን ላይ በጥንቃቄ እየተከታተለችው እንደሆነ የሚያሳይ ክስተት ነው። የግብፅ መልእክተኛ ለሶማሊያ ምን ሊል እንደሚችል የሚታወቅ ነው። የቱርኩ አናዶሉ ይዞት በወጣው ዘገባ ግብፅ ሞቃዲሾ በላከቻቸው ተወካይዋ በኩል ለሶማሊያ የማይታጠፍ ድጋፍ እንሰጣለን ማለታቸውን ጽፏል። ግብጽ ለሶማሊያ አንድነትና ለግዛት ሉዓላዊነት የማይታጠፍ ድጋፍ ታደርጋለች ነው ያሉት መልእክተኛው። መልእክተኛው ለሶማሊያው መሪ በጉዳዩ ላይ ሰፋ ያለ ውይይት ለማድረግ ካይሮ በቅርብ እንዲመጡም ጥሪ አቅርቦላቸዋል። ግብጽ ከ6000 በላይ የሶማሊያን ጦር እያሰለጠነች መሆኑ ይታወቃል። ፕሬዚዳንቱ ይህንን ጦሯቸውን ይጎበኛሉ ተብሎም ይጠበቃል። ይህም ለኢትዮጵያ የሚሰደድ መልእክት ይኖረዋል። እንደሚታወቀው ስምምነቱ የሚፈጸመው በአንድ ወር ጊዜ ውስጥ ነው። ይህ ቀን ከመድረሱና ሶማሊላንድና ኢትዮጵያ ሰነዱን ወደ ተግባር ከመለወጣቸው በፊት ስምምነቱ እንዳይሳካ ግብጽ ከፍተኛውን እንቅስቃሴ ላይ ነችም። ግብጽ ዛሬ የሶማሊያን አንድነት እስከ ጥግ ድረስ ሄጄ እደግፈዋለሁ እያለች ነው። በኢትዮጵያውያን የልጅነት መዝሙር ውስጥ አንድ ስንኝ አለችም፣ አህያ ሞታ ጅብ ሲያለቅስ ቁንጫ ቆማ ስትቀድስ እያለ የሚቀጥል። አህያ ሞታ ጅብ ሊስቅ እንጂ ሊያለቅስ አይችልም። ቁንጫም ከፍተኛ ትዕግስትና እርጋታ እንደዚሁም አንድ ቦታ መቆምን የሚጠይቀውን ቅዳሴን ልታስቀድስ አትችልም፣ ምክንያቱም አመሏ መዝለል ነውና። ሁለቱም የማይሆን ነገርን የሚጠቅሱ ናቸው። ልክ እንደዚህ ሁሉ ግብጽ በታሪኳ መገንጠልን ተቃውማ አታውቅም ነበረም። ከምስራቅ አፍሪካ ሀገራት መታመስና መፈረካከስ ጀርባ ሁሌም የግብጽ እጅ አለ። እጁ ኢትዮጵያ ውስጥ ለዘመናት ቆይቷል። ከሱዳን መፈረካከስና የእርስ በርስ ጦርነት ጀርባ ግብጽ አለችም። ከሊቢያ የጦር አውድማ መሆን ጀርባ የግብጽ እጅ ረጅም ነው። የቺው ግብጽ ዛሬ ለሶማሊያ አንድነት የማይታጠፍ ድጋፍ አድርጋሉ እያለች ከካይሮ ሞቃዲሾ ሽርብትን እያለች ነው። ግብጽ አጀንዳዋ ሶማሊያ አይደለችም፣ ኢትዮጵያ ነችም። የባህር በር ያላት ሰላም የሰፈነባት ኢትዮጵያን ማየት ለግብጽ የሞት ያክል ነው። እስካሁን ምኞቷ ተፈጽሞላታል። እንደምትፈልገው ኢትዮጵያ ሰላም አይደለችም። ለዚህ በተለያዩ ጊዜዎች የመንግስት ስርዓቶች ይተባበሯታል። ምክንያቱም ያውኑን ጨምሮ መንግስታት ሰላምን ለመፍጠር ያላቸውን ሁሉ ሲጥሩ አይታዩምና። ኢትዮጵያ በሊዝም ቢሆን የባህር በር ባለቤት ልትሆን ግን ከጫፍ ደርሳለችም። ግብጽ ይህንን ለማስቆም ከፍተኛ እንቅስቃሴ ላይ ነችም። ከግብጽ ጋር ሱዳን አለች፣ ከግብጽ ጋር የአረብ ሊግ አለም። እንግዲህ እንደ መረጃዎች ከሆነ ከሰሞኑ ወደ ኤርትራ አቅንቶ የነበሩት የሶማሊያው መሪ ሐሰን ሼክ ሙሐመድ ወደ ግብጽ ያመራሉ። ግብጽም ኤርትራም የሶማሊያን ጦር የሚያሰለጥኑት ሀገራት እንደሆኑ ይታወቃል። ፕሬዚዳንት ሐሰን አስመራ ሄደው ከፕሬዚዳንት ኢሳያስ አፈወርቂ ጋር ምን እንደመከሩ በእርግጠኝነት መናገር አይቻልም። የሶማሊያ ፕሬዚዳንት ጽህፈት ቤት ጉዟቸውን በሚመለከት ባወጣው መግለጫ በሁለቱ ወንድማማች ሀገራት የሁለትዮሽ ጉዳዮች ዙሪያ ከፕሬዚዳንት ኢሳያስ አፈወርቂ ጋር ለመምከር ወደ ኤርትራ ተጉዘዋል ነበር ያለው። ስለምን ጉዳይ ሊመክሩ የሚለው ግን አልተጠቀሰም። ባይጠቀስም ግን በአሁኑ ሰዓት ፕሬዚዳንት ሐሰን ሼክ ሙሐመድ ወደ የትም አቅጣጫ የሚያደርጉት ጉዞ ቀይ ባህርን የሚመለከት ሊሆን እንደሚችል አይጠረጠርም። የሶማሊያው ፕሬዚዳንት ወደ አስመራ ከመሄዳቸውና ከወደ ግብጽ የይምጡ ጥሪ ከመቅረቡ በፊት ሐሰን ሼክ ሙሐመድ ይህንን ስምምነት ውድቅ የሚያደርግና አንድነታችንንና ሉዓላዊነታችንን ብሎም የግዛት አንድነታችንን ለመጠበቅ የሚውል ያሉትን ሕግ አጽድቀው ነበረም። የክስተት ከተፈጠረ ወዲህ ፕሬዚዳንቱ የመጀመሪያ ይፋዊ የስራ ጉብኝታቸውን ሰራዊታቸውን ስታሰለጥንላቸው ወደ ከረመችው የኤርትራ አድርገዋል። ኢጋድን ጨምሮ አፍሪካ ህብረት፣ አረብ ሊግ፣ የአውሮፓ ህብረት እንደዚሁም ሀገራት በተናጠል ሶማሊያ ሉዓላዊ ግዛት እንዲከበር ሳምንቱን በመግለጫና በአቋም መግለጫ አጨናንቀውታል። አሁን ደግሞ ግብጽ መልእክተኛዋን ወደ ሞቃዲሾ ልካለችም። ሐሰን ሙሐመድ ካይሮ እንዲመጡም አስቸኳይ ጥሪ አድርጋለችም። ኤርትራ ብዙ ጊዜ በግልጽ በሌሎች ሀገሮች ጉዳይ መግለጫ አትሰጥም። በእርግጥ ኢሳያስ በጎረቤቶቻቸው ውስጥ በሚፈጠሩ ግጭቶች ጦር እስከ መላክ የደረሰ ጣልቃ ይገባሉ ይባላል። ይህም በኢትዮጵያና አሁን ደግሞ በሱዳንም እየታሙበት ነው። የስምምነት ከሶማሊላንድ ጋር ከመደረጉ በፊት ለኤርትራ ቀርቦ እንደነበር የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ
አምባሳደር ሬድዋን ሁሴን ለብሔራዊ ቴሌቪዥን ጣቢያ በሰጡት ማብራሪያ ገልጸው ነበር። ኤርትራ ጋር ሰላም ለማውረድ በተደረገው ጥረት ውስጥ አንዱ የንግግር መስክ የነበረው ምጽዋንም አሰብንም ሌላ አማራጭም ካለበት ለያዩ አማራጮች ኤርትራ አልምታ ኢትዮጵያ እንድትጠቀም ወይንም በጋራ አልምተን ለመጠቀም ይሁን ሌላ ሶስተኛው ገና አልምቶ መጠቀም መርህ ስራዎች ተጀምረው መንገድ እስከ መስራት ተደርሶ ነበር። ሆኖም ሁኔታዎቹ በተለያየ መንገድ በተፈለገው ፍጥነትና መልክ ስላልሄዱ ሌሎች አማራጮችን ደግሞ መፍጠር ነበረብን ሲሉ ቅዱ ያልሰመረበትን ምክንያት ተናግረው ነበር። አሁን ላይ በምስራቅ አፍሪካ ከፍተኛ ነውጥ የፈጠረው ዋናው ምክንያት ኢትዮጵያ የባህር በር ማግኘቷ ብቻ አይደለም። ይህ ኢትዮጵያን ተወቃሽ አያደርጋትም። ግብጽም አፈውጥታ ይህንን እስካሁን አልተቃወመችም። ከግብጽ በኩልም ከሶማሊያ በኩልም በከፍተኛ ሁኔታ እየተራገበ ያለው ኢትዮጵያ ለሶማሊላንድ እውቅና ልትሰጥ ነው ወይንም የሶማሊያ ሉዓላዊነት ልትጥስ ነው የሚለው ነው። አንዳንዶች ጫናቸው ከበረታ የኢትዮጵያ መንግስት የእውቅናውን ጉዳይ ሊያዘገየውና ስምምነቱም ሊራዘም እንደሚችል የሚሰጉ አሉ። በዚህ ጉዳይ ላይ አስተያየታቸውን ባለፈው ሳምንት ለዶቼ ቬለ ያጋሩ አንድ የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝ ባለው ዓለም አቀፍ የዲፕሎማሲ አሰላለፍ ሶማሊላንድ እንደ ሀገር የምትታወቅ ባለመሆኑ በስምምነቱ ምክንያት ኢትዮጵያ ከጎረቤት ሀገራት ሶማሊያ የሚሆን ከአፍሪካ ህብረት ጋር ያላትን ግንኙነት እንዳያሻክር ኢትዮጵያ በተለይም በአፍሪካ ጉዳይ ላይ ወደ ጎን የምትተውበትን እድል እንዳይፈጥር ስጋታቸውን ገልጸው ነበር። ነገራችን ለኢትዮጵያ የእውቅናውን ነገር ግዴታ እንዳልያዘችው አምባሳደር ሬድዋን ሁሴን ከሰሞኑ ጥቆም አድርገው ነበር። አምባሳደር ሬድዋን ሁሴን ለብሔራዊ የቴሌቪዥን ጣቢያ በሰጡት ማብራሪያ ከሶማሊላንድ ጋር በተደረገው ፊርማ የእውቅናው ጉዳይ ስምምነት ሆኖ አልተረከብንም ሲሉ መደመጣቸው ይታወቃል። ሶማሊላንድ ደግሞ ከሁሉም በላይ እውቅናውን እንደምትፈልገውና ኢትዮጵያም ይህንን እንደምታደርግ ስትናገር ተደምጣለችም። በእርግጥ ኢትዮጵያና ሶማሊላንድ በገቡት የመግባቢያ ሰነድ ቃል በቃል ምን እንደሚል ለህዝብ ይፋ ስላልሆነ ግልጽ አይደለም። ለዚህም ነው ከኢትዮጵያና ከሶማሊላንድ መንግስት የተለያዩ መግለጫዎች ሲወጡ የሚስተዋሉትም። የመግባቢያ ሰነድ የግዴታ ተፈጻሚነት ያለው ሰነድ አይደለም። ነገር ግን ሶማሊላንድ ለኢትዮጵያ የባህር በሯን ለማከራየት ዝግጁ እንደሆነች አሳይታለችም። ስምምነቱ ወታደራዊ ትብብርንም ያቀፈ ነው። ሶማሊላንድ የባህር በሯን ለኢትዮጵያ ባህር ኃይል ልታከራይ እንደሆነ ተናግራለችም። ይህንን አዲስ አበባ ማረጋግጣለችም። ሶማሊላንድ ውስጥ ኢትዮጵያ የሚሊተሪ ቤዝ፣ ወታደራዊ ሰፈርና ኮሜርሻል ማሪታይም የባህር መርከብ ሰፈር እንዲኖራት ይፈቅዳል። ከዚሁ ጋር ተያይዞ በይዘቱ በሊዝ የሚታሰብ ይሆናል። ለ50 ዓመትና ከዚያ በላይ ደግሞ በማስፋፊያ የሚካሄድ እንዲሆን ያደርጋል። በምላሹ ሶማሊላንድ ከአትራፊው የኢትዮጵያ አየር መንገድ አክሲዮን ልታገኝ እንደምትችል ተነግሯል። ነገር ግን ነገሮች የተወሳሰቡት ኢትዮጵያ ለሶማሊላንድ እውቅና ትሰጣለች ወይ የሚለው ጥያቄ ሲነሳ ነው። የቀድሞ የብሪታንያ ቅኝ ግዛት የነበረችው ሶማሊላንድ ራስ ገዝ ከሆነች 30 ዓመት ቢያልፋትም እውቅና ማንም ሰጥቷት አያውቅም። አምባሳደር ሬድዋን ደግሞ እኛ ይህንን በግዴታ አልያዝነውም ብሏል። ስምምነቱ በተፈረመ ወቅት የሶማሊላንድ ፕሬዚዳንት ሙሴ ቢሂ አብዲ ኢትዮጵያ ለሀገራቸው ወደፊት እውቅና ልትሰጥ እንደምትችል ተናግረው ነበረም። ኢትዮጵያ ይህንን ጉዳይ እስካሁን አላረጋገጠችም። ባይሆን የኢትዮጵያ መንግስት ከስምምነቱ በኋላ በወጣው መግለጫ ለሶማሊላንድ እውቅና መስጠትን በተመለከተ አቋም ለመያዝ መስማማቱን ገልጧል። ሶማሊላንድ ማለት ለሶማሊያ የግዛት አንድነቷ አንድ ትልቅ አካል ነችም። ሶማሊላንድ ከየትኛውም አገር ጋር የምትገባው ስምምነት ያለ ሞቃዲሾ ይሁንታ መሆኑ ለሶማሊያ አደጋ ነው። መግባቢያ ሰነዱ በተፈረመ ማግስት ሶማሊያ ስምምነቱን የወረራ ድርጊት ነው በማለት ሰላምን መረጋጋትን ሊያናጋ እንደሚችል ጠቅሳ ነበረ። ግብፅም ይህንን አጋግለው አረብ ሊግም ጉዳዩን በዚህ ልክ እንደተረዳው ከመግለጫው መረዳት ይቻላል። በስምምነቱ እጅግ የተቆጣችው ሶማሊያ አምባሳደሯን ከአዲስ አበባ እስከ መጥራት ደርሳለችም። ምናልባትም ይህ ጥሪ የተደረገው ወደ ካይሮ ከተደወለ በኋላ በመሆኑ ትዕዛዙ ምናልባትም ከግብፅ የወረደ ሊሆን ይችላል ሲሉ የሚጠራጥሩ አሉ። ባለፈው ሰንበት የሶማሊያው ፕሬዝዳንት ሀሰን ሼክ ሙሐመድ ሀገራችንን በምንችለው መንገድ እንመክታለን፣ የትኛውም ሊረዳን የሚችል አካል ካለ ለመተባበር ዝግጁ ነን፣ ወጣቶች ሀገራችሁን ለመጠበቅ ዝግጁ ኑ ብለዋል። ይህኔ ግብጽ በግልጽ አለው ብላ መታለችም። ባለፈው ሳምንት በሞቃዲሾ ስምምነቱን የሚቃወም ሰልፍ የተካሄደ ሲሆን በሺዎች የሚቆጠሩ አደባባይ ወጥተዋል። ሶማሊላንድ ከሶማሊያ ነፃ መውጣቷን ያወጀችው በአውሮፓውያኑ 1991 ነው። ሀገር መሆን የሚያስችላት ቁመን አላትም፣ ማለትም የፖለቲካ ስርዓት፣ መደበኛ ምርጫ፣ የፖሊስ ኃይልና የራሷ መገበያያ ገንዘብ አላትም። ባለፉት 10 ዓመታት ሶማሊያ በግጭት ስትናወጥ ሶማሊላንድ በተነጻጻሪው ሰላማዊ ጊዜ አሳልፋለችም። ነገር ግን የሶማሊላንድ ሀገር መሆን በየትኛውም ውጫዊ ወገን እውቅና አግኝቶ አያውቅም። ሶማሊላንድ እንዳለችው ኢትዮጵያ እውቅና ብትሰጣት ይህ ውሳኔ በአፍሪካ ቀንድ ትልቅ ፖለቲካዊ አንድምታ ይኖረዋል። ይህ እንዳይሆን ግን እንደነ ግብፅ አይነት ሀገራት ከፍተኛ እንቅስቃሴ እያደረጉ ነው። አበቃን። መልካም ጊዜን ተመኘን።